አይታችሁታል ሄኖክ ስለኛ ያለው ያላ የሶክ ይኖር ሀ ሄኖክ ማሪ ቴራፒዩቲክ የሆነ ቻናል ሆነት እና ደሞ ልክ ነው ኤቭሪ ካል ከዛ ደሞ ሰው ደስ ሲል የአውራ ፋኖች መጣው ኮመንት ላይ በእውነት ልክ ነው ኮር ወራቱ በይ መጣጭስ ባራው እኔ እውነት አልቻልኩም እንጂ ራስ ያስፈልግሻል ቴራፒ ለላ ቻናሊ እነሱ ይያሉ እኛ ነን እስቲ ቪዲዮ ለምን እንዴ ነው አውራ ፋኖች በቂዎች ናቸው ምን ዋዝ አስ ራይት ከአሁን ከልጣፊ ላይ ያሽኮራ ምሙኛልኩ ታጋባ እና ሄኒ ቴንክ ዩ በጣም በእውነት እናመሰግናለን የምር ደስ ሚል ፈካ ቀረ ምሽታችን ያው ሳም ስንት ስቀም ነው እውነት ትዝ ትዝ ሲለን የማን ሙዚቃ ተከፈተብን ሲቤት ማይ ነው ሙዚቃ ኤፍሬም ራስ ገዝ በእውነት እና ለሄኒ በእውነት ትልቅ ለሰጣን እንትን ሪስፔክት በእውነት ከሚገባን በላይ ነው ብዬ ነው ማስበው እኔ ግን ቴንክ ዩ ተቀበለናል እንግዲህ በእውነት ይመጭ እና ይቅርታ ስለጠፋን ሰሞኑን ጠፍተን መለሳለን ፖድካስቱንም ሞቅ ሞቅ አርገነዋል ፖድካስቱም እንትን እያለ ይመጣል አናውንስ የሚደረጉ የማሂ አለ የኡኖ እና የጀምበሩ ራሱ አለ ሰማን ጠቅስ ሪኮ በእንዳንድ ነገራቸው እየሱ ሰርፕራይዝ አለላችሁ እንዳላል ተረዘሩ አክለ እንደቆ የዚህ ቪዲዮ ከቀርባል ተተለኩ እንደሱ አለ ነገሩ ላይ ሪቪው ሲደረግ ነው አው ሪቪው ሲደረግ ምናምን ነገር ብቻ ግን አውራችን ላይም ትንሽ ተፍተፍ ይያልን ስለነበረ ነው እንላለን በደንብ ወደፊት ማለት ነው የሆነ ማስተካከያዎች እንትን ብለን እንግዲህ እየለመድን ነው ጥሩ ነው በጣም ደስ ብሎናል ይመቻችሁ ሰላም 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 ወዲያ አውራ ፋሚሊዎቻችን በጣም ብዙ ሰው ክሬዲት ማይሰጠው አሪፍ እንትን ነው እንግሊዘኛ ራሱ እንትን ሲል ሚያኮራ ይሄንንም ተራ ጋዜጠኛው የሆነ እንትን ኢንተርቪው አይቼ አስተማማኝ እግዚአብሔርን ፕሮናንሴሽን ምናምን ነገር ከቅልብጫለች ግን በሱፍ እኮ ነው እንትን አደረገኝ ምን አልጠብቅኩም አልጠብቅም ዳንሱንም እኮ ከሱ አልጠብቅም መቶ እንትን ሲል አረ በቃ ሳሳጣል ከዛ ሁሉም ነገር ታሊንቶ ባጋውን ያገኛል ስለዚህ ማን ያሸንፋል ድሪል ነው ራስ ድሪል ናከማ በቴክስ አስማት ባካን አይናፋር ነው ናከማ ናከማ ይሁን ናከማ መኝታ ቤቴ ናከማ ደግሞ እንጂ እንዴ ስንት ነገር አልከኝ እንዴ ስንት ነገር አወርተን እንዴ ያው ስንት ነገር ብለከኝ እንዴ ደስ ብሎታል እንዴ እንዴ ለታ
ደግሞ ምን አቸኮለሽ? እዚህ ላይ ማይምሮ እየሰራ ናገባ። ጃኬት ስናውልቅ ልብስ ናውልቅ ግርድ ኮሮ ባለሽ። ኧረ ናገባ እንዴ! ስንት ነገር አላልከኝም እኮ እየሰራ ናገባ። ምንድን ነው አድገው ናገባ ጃምራ ምንድን ነው አልኩ ያምራል አለ። ሴቶች ደግሞ የሚደነግጡ እያንዳንዱ ፕሮሚስ ያደረገው ቀልድ አልነበረም። ሙሉ ስተገባ ሁለቱም ከባድ ነው። ብቻ ያው እንደዚህ ለመምጣት እኮ ነው የሁሉ የለፈለፈው። ይከፈ ይከሰታል ብሎ እኮ ያስቀጣል። ቦታ ከመጣሁ በኋላ ያለው መልክ ይሄ ነው። እስኪ ራሳችንን ቆንጆ እናድርገው ማለት ነው። እዚህ ጋር ፊልተሩ ዜሮ ነው የሚለው እንደምታዩት። ፊልተር እናርክ። አንተ በዚህ ብቻ ራሱ ጠራ ፊቷ በመድኃኒዓለም የሚጠቅመው ምንድን ነው መሰለሽ? ሊፕስቲክ ይኖ ሊፕስቲክ ኤቭሪባዲ ያ ሊፕስቲክ ታደርጊያለሽ። ከዛም ቅንድብሽን ወደ ላይ ደስ ዊስል ብሎር እንላለን። እንደ ስኖደን ጥገኝነት ጨምርበት። አፍንጫ ስክክ ጨምርበት። አሁን እዚህ ሆነሽ አንቺ አዲስ አበባ ማሽተት ትችያለሽ። ይሄ ምንድን ነው? አየሽው? አይኔን እንትን አደረገበት። አይናችንን ጨምረገራሚ ሆኗል። እግዚአብሔር እንደዚህ ከዚህም እንደዚህ ከዚህም ይሄ ልያጋ ይመስለም ሰርጀሪ ራሱ የሚሰሩት እንደዚህ የሚያምር ከሆነ ፖቴንሻሉ ለማስጠበበ እውነት ይህን እንዲህ እንትን ባስደረገው ምናምን ነገር ይሄስ ደግሞ ማለት ነው። እንትን ለምን አንሰራም? ይህን ሪቨርስ ውዶቼ እንግዲህ ኖርማሊ ምንም አይነት ሜካፕ ሳታባክሉ እና ደግሞ ከድሮ እንትን ይላል ድሮ እንቅስቃሴ ላይ ትንሽ የሚያስታውቅ ነገር ነበር አይደለ? አሁን አያስታውቅም። እያሻሻሉት ነው። በጣም ተሻሽሏል። ልል ሪላሽ ይህን የመሰለ ውበት ማግኘት ትችላላችሁ። መልክ መስራት ከፊልተር የተገኙ ይህንን ፊልተሩ ዜሮ ማድረግ ከዛ ሊፕስቲክ እንቀይረ ቅንድባችን ሰቅለነዋል ይወርዳል። ሊፕስቲካችን ኖርማል ይህንንም ዜሮ ይህንንም ዜሮ ይህንንም ዜሮ ኑሮ ነባት ይሄኔ ባለ አንድ ከብት እኮ ነይ ሲላት እምቢ ብላል። ጥቅመኛ ይህ ተራ ደስ ይላታል።
ምን አባቱ ይችላል አንተ ነው ቋንቋቸው ላቲን አሜሪካ እኮ በኳስ ቀለቁ ቀብር ላይ አዎ ይደርሳል ለልቀሻው ምናምን ነገር አዎ ሪሶስ እኔ ደግሞ ያውልን ውስጥ የለም እንዴ እኔ ደግሞ ማች በጣም ይወድ ይሆናል ኳስ ለሱም ሪስፔክት ከሆነል አዎ የወናት ረበሎ ምንድነው እንጂ ማንኪያ ነው የሚመስለው እስቲ በጣም ይሸውዳል ግን እንትኖ ይሄና ይህ በጣም ነው የሚያምረው ከፊት ከፊት ሻፈር ልብላለች ከኋላ ሻፈር ቴምር ግን ፍናት ሆን እንዲሆነ የቱ ይሻላል አንዳንዱ ይሻላል እውነት አይከፋል ይህም ካለ የተሰጠ እኔ ይህን ማናየበት ይህን ራሱ ተሰበረ ድቦ ተቀበል አራዳ ተቀበልን ነው ሆና ተቀበል የሆነ ፓርቱን ኮፒ አርገውተ ነው ያምር ሙዚቃውን ከፍተው ተራ እንደ አንተ ማለት ኮዲው ነው ቻርጎ ታዛ ደሞ እስክስታውስ አዎ እስክስታው ደሞ በጣም አለ ካው ከኛ ይሻል ነው አሪፍ ነው አንተው ወይስ ሁሉ ሰው ቀልቷል ከፍሏቸው ነው መቼሳ ረሽቡ የሁሉ ግን ታለንት ይጠይቃል እና ደግሞ ሱሴ ነው የጠራው እኮ ሆምለሶች ናቸው ከታላቸው አነሰም ነው ታለንት አይጠይቅም ይህ ትችላላት ማለት ስፔሲንግ ሆነ መጠበቃ What's your name, bro? አንበሳ የብቻ ነው ስትሮት ነቅነቅ
ከሆነ ነው። ኦኬ ድምፅ ማንም ድምፅ ያጣል። ይህ በጸጥታ ሰው የሚሮጠው ነገር ጆጆ ለች ጎጆ እኔ አልቆመኝም። ይህ ግን እንደዚህ መጮ ነው። ኧረ በእናትህ ዞር በል። ይህ እኮ ጉብኝት ራሱ አይመስልም። ሲሳቅሽ በቂ በቂ ናቸው። ግን በእናትህ ደስ አይልም እንደዚህ ሳፋ? እኔ አይመቸኝም። ምን እንዲህ አንበሳ ጋር ምናምን ምን ችግር አለው? ጭስ እግዚአብሔር ዞንን ምናምን እንዲየነካው ዞን አይታ እንትን ሲገለብጥ ምን ሳፋሪ ይቅርበል፣ ለዚህ ቀልድ ይቅርበል። ሲያስጠል ነፍረሽ ተመኘውልን እ ብትቀመጥባት ሰው ሰፈር ማለት ጣለው ሰው የለም። እቺ ምስቴ ብትሆን ግን ትንሽ እንትን አበዛች። ምንድን ነው? ምን ሾ ክባደ አንተ፣ ይህ ስፖርት እኮ በጣም ኩልም መጠበቅ አለብን። ሊትራሊ እኮ እየተቀዝናል። ሊትራሊ ጠብጠብ ነው የሚሉ። በቃ እኮ ልቀቂ። ስንት ኪሎ ይሆናል? አረ ብዙ ነው። 651 ፓውንድ ነው። ስድስት ሀምሳ አንድ ኤልቢኤስ ነው። ልብስ እንለዋለን። ኬጅ 295 ኪሎ። 300 በለው በቃ። መቻት 300 ኪሎ ነገር እንደሚርዳሳ ረስታ ፈጣን ሸረሪት ወረደ። ረሳው። ይሄ እኮ ልክ ነው እኮ። ይቺ እኮ ፓርት ልክ ነው ግን ይሄ መነሳት አለጣጥ ማለት እግሩ አልታሰሰም። ሌዚ የሆነበት እግሩ ራስ ሂደው እቤቱም አልሄድም። ተገልበጥ ይለኛል። በእናትህ ይሄ እኮ ቀኔ እኮ ነው የሚበላሸው። እንዲጓጉት አንዳለኝ ብለህ በእናትህ። አይ ትምህርት አይወስዱም እጅ አለ ስም ደግሞ በጣም በቃ ፈትፍተው ሰው ሊያጠል ነው። ሁሉ ነገር የሚከሽ ራ ገብቶታል። በእናትህ አያሳስብ። የሆነ አንዳንድ እኮ ቀን እንዲህ ነው ግን። አዎ አንዳንድም ቀን ደግሞ እንደዚህ አለ። ብራስር ያቺ እንዴት የደነገጠችው አፏ እንደከፈተቻቸው። ደግሞ ሰው ተሰብስቧል። በእናት ያልበላል ች ደግሞ በጣም እንትን ነው ሲሪየስ አለ አይደለ? ይሄ ብዙ ጊዜ እንትን ነው ለስራ የመጣ ሰው ነው። ቤተሰብ እንዳልተደሰተ፣ ሙሽሮች እንዳልተደሰተ እግዚአብሔር የደስታ ተካፋይ ማለት ሽሮ ነው። ምን ነው የሽሮ ሞልድ ራሱ እንደ ሸክላ እንዲህ እያሉ ነው የሰሩት። እንዲህ አስቦ እዚህ እንዲህ ከደረቀ በልቶ ደግሞ ላስ ላስ አርገ ይሄ ግን አሪፍ ሽሮ ነው። ጨስ ኳሊቲ የምታውቀው በዚህ ነው። እንደዚህ ደፍደፍ ሲል ቆርሶ በዚህ እኮ ሌላ ሽሮ ትበላለህ እየቆረስክ ከዚህ ባርካውን ቃሪያ ምናዳዱ መለሰ ክተቱ ግጠመው
እንዴ የሸክላቡሽ እንዴ? አይ አይ ነን እንብላ። አረ በቃኝ። አረ ችግር የለውም ነይ ነይ ብለህ ታውቃለህ? ሲጀመር ቆይ እሱ ብቻውን ሊበላው ነበር። የቱ ጋር ነው ሼም የሚያልቀው? ኧረ እኔ መጀመሪያው ገና ሺ ብላ ስትነሳ ነው ያምሻል ይቀልሳገ ነበር እያጠነጫነች ደፋር እያ ሲቆይ ስለማልወድ ነው። የድሮ ጆሮ የጆሮ ብቻ ነው ጋኖ የለም። Of course, if somebody says he's no egoist, he's saying, I'm Jesus Christ. Oh, guess what? One what? Like Jesus Christ following Jesus. Because I don't want to be crucified. I don't want to be crucified. I don't want to die for the truth. I want to live like Jesus Christ following Jesus. Because I don't want to be crucified. I don't want to be crucified. I don't want to die for the truth. I want to live in this life with all its lies and so on. Do you mean that you are one, you are a liar? When necessary. Like when? Like now, if you like, I could lie to you. Are you lying to me right now? እግዚአብሔር ግን የሚገርም ኢንተርቪው ሚገርም ተጠያቂ ማለት ነው። ይሄ እውቀት ያለው ግን እንዲህ አይነት ሰው ይሄን አይቶ በሌላ ነገር ይተረጉመዋል። እግዚአብሔር ነው ግን በእናት የማየት ፈል አንተ አሁን ሙሉን በእናት አመላለሱ የምታውቁ ሰዎች ስቴን ዲንክ ይመቸው። አንተ ደግሞ ጊዜኛችሁ በሰላሳ ብር ሁለት ምግቦችን የምትበሉበትን ቤት እናስተዋውቃችሁ። ሁሌ ሰበራ በመሀል መገናኛ እንጀራ በኬክ በእርጎ ተፈርሾ እና ኑድልስ በእርጎ ተፈርሾ በሰላ እንጀራ በኬክ በእርጎ ተፈርሾ ምን ኬክ ምንስ ምንም ኬክ ይሁን ምንድን ነው እንጀራ በኬክ ምን አውቃለሁ። አንተ ሰላሳ ብር እንዲበቃ ዋሽቋል። እና ደግሞ እንትን ነው ሬስቶራንት ውስጥ ነው ወንበር ተሰጥቶ ነው ቤት አረ ይሄ እኮ ቤት ይሻላል ቢያንስ ኑድል በርጎ
እሺ ነው ስሉ ሞክራለሁ አሎሽ ሰበብቻ ሁለት ሳምንት ለሚቆይ ቅናሽ አድርገዋል በዚህ ብቻ ያበቃል አወራረድ ያስጣ ሁለት መልክ ያረቂም አለው ቤት የሚታወቀው በሐባብ ሹርባ ሲሆን እኛ ግን ያዘዝነው የቤቱን ስፔሻል ነበር ሙድ ያዝ ነው ባክ ታካችነቱ ስለሚያጣ አዲስ ታም ይሰጣቸዋል ደንጀሮው ሲቆረስማ ሌላ ታሪክ አዎ አይደል ታማኝ እኮ አይጠፋም እኮ የጥሩ ጥሩ ቦታ ላይ ሴንተር ላይ ያው ፊት ለፊት ግስት ነው ምንድን ነው ታማኝ ሾ ኖሯል ግን ከልቡ እውነት ታድሎ እኔ እኮ ስቀናበት ማርያም በታማኝ ከሁሉም ጋር ጀረስ ነው ያቺ ደንስ ትዝ ትላለች በጣም ፈን ሰው አይመስልም እንዴ መሆን አለብኩ ኖ ለንተ ኬር ያለው ይመስለኛል የምር ማለት ነው ለኢትዮጵያ ሙዚቃ ለአርታ በእውነት ነበር አይደል እንዴ አስተዋ ያስተባብር ነበር አይደል ነገሮች አዎ ሰኒ እዲ አራሙዲኛ አራደለም አራደለም እ ነው አራደለም ባካ ያማ እንዴ ይሄ ማስተዋቂያ የሚሰራው ሰውዬ ማነው ማስተዋቂያ ማን ተሾመ ማነው ተሾመ ማን ተሾመ ይሄ ሙስታሽ ያለው ሰውዬ ይሄ አራሙዲኛ አዎ እንትና ነው የሚመስለው ቼፍ ካሊድ ማጣ ቢዛ ፈና ዳር እኔ ራሱ እንት ነው ነበር አላምዲ ቢመጣ ታማኝ ሆን ነበር የፍሬንች ዶክመንታሪ ዘር ልብሳቸው አያምሩ ድምጿ ከፍራንሲስ ጋር ነው c'est trois mômes ረጅ ሎታ j'ai rencontré sur la route quoi et j'ai trouvé tellement magnifique C'est magnifique. Ce bagarre pour le casque, mais qu'est-ce qu'il fait du casque? Ça fait formidable. አንተ እንዲህ ነው እንደምችለው እያለች ነው
ለዛኛው እይ ምስኪን ነው መሰለኝ። ማናሸነፈው ነው ለምሳ ተነስተ ይቀልዳል በቦክሰር